እንደነገርኳችሁ የዛሬው የትምህርት ክፍለ ጊዜያችን አብቅቷል። ምናልባት ከመጀመሪያው ጀምሮ ሳስተምር ያልገባው ተማሪ ካለ ጥያቄ መጠየቅ ይችላል። ምንድነው ጥያቄ? ነው ከመጀመሪያው ጀምሮ አልገባኝ ትምህርቱ። ከመጀመሪያው ጀምሮ እዚህ ክፍል ነበር? እንዳትንኳኪ። አዎ ለምን? እኔንም አስወጥቶኝ ሁሌ አልፈደን ነው የምንመጣው። እንዳንተው የግድ ተመረመለውጥ ያስፈልጋል። እየሰራን ግን መማር አንችልም? እንችላለን። አንዲት ጓደኛዬ እንደኔ እየሰራሽ በርቀት መማር ትችያለሽ ብላኝ ነበር። የት? አስተውሽ። ሰሌክት የውቀት በርካቶች ከሚወዱት የትምህርት ገበታቸው በህይወት አጋጣሚ ተገደው አሊያ ከአቅማቸው በላይ የሆነ ምክንያት ሊርቁ ይችላሉ። በዚህም ለህይወት ዘመን ሙሉ የሚተርፍ ጸጸትን ተሸክመው በቁጭት ይብሰለሰላሉ። ዛሬ ግን ነገሮች ተቀይረዋል። በማንኛውም ቦታና ሁኔታ ውስጥ ሆነን ወደምንወደው የትምህርት ገበታችን በመመለስ ህይወታችንን ማፍካትና ቁጭትን ደህና ሰንብት ማለት ተችሏል። በኢትዮጵያ ብቸኛው ሲኦኤ ሴንተር የሆነውና ሙሉ ቀና ያለው ሰሌክት የርቀት ትምህርት ቤት ከእውቀት ቲዩብ ጋር በመተባበር በውጭ ሀገራት ለሚኖሩ ኢትዮጵያውያን ከአምስተኛ እስከ አስረኛ ክፍል በድምፅና በምስል የሚታገዝ የኦንላይን የርቀት ትምህርት መስጠት መጀመሩን ያበስራል። ስራውን ማፍታ ሳያስተጓጉሉ ባሉበት ሆነው ትምህርቶን ለመከታተል ዛሬውኑ ይወስኑ። ለሚሰጠው ትምህርት በትምህርት ሚኒስቴር የተዘጋጁና አጋዥ የሆኑ የመማሪያ መጻሕፍትን ባሉበት ከማድረሳችን በተጨማሪ በቪዲዮ የታገዘ ማብራሪያ በሚያመቸው ሰዓት ማግኘትም ይችላሉ። ትምህርቱን በቴሌግራም፣ በዋትስአፕ፣ በፋይበር፣ በኢሞና በሌሎች ምርጫው በሆኑ የመገናኛ መንገዶች የሚያገኙት ይሆናል። በተጨማሪም በእውቀት ቲዩብ ድረገጽና በሰሌክት ትምህርት ቤት ድረገጽ ደግሞ በድምፅ የተዘጋጁ የአመቱን ሙሉ ትምህርቶችና በፒዲኤፍ የተዘጋጁ መጽሐፍትን ያገኛሉ። ከአምስተኛ እስከ አስረኛ ክፍልና የኮሌጅ የርቀት ትምህርቶን ለመጀመር በ00971-504-909-285 ወይም በ00971-227-75-249 ላይ ዛሬውን ይደውሉ። ሥራው ሳይስተጓጎል ዛሬን በመማር ነገውን የተሻለና ብሩህ ያለ። ከዛሬ ትምህርታችን ማስታወሻ ከተለያዩ ምንጮች መያዝ እንደምንችል፣ ማስታወሻ ለመያዝ የሚያስፈልጉን የጽህፈት መሳሪያዎች ምን ምን እንደሆኑ፣ It rolls the food into a small sphere called a bolus. A bolus is a small saliva-coated chunk of chewed food. ሄቨሊ ወይም ደግሞ ምህዋራዊ ወይም በሰማዩ ክፍል ላይ የሚገኙም አካላቶች ያሉበት including all the stars together with the sun, comets, meteors, planets and their satellites. የሀገር ፍቅር ምንነት ነው። ዛሬ በመጀመሪያ ደረጃ እንደናል ኮምፓውንድስ አር ክላሲፋይድ ኢንቱ አንድና ሁለት አንድና ሶስት ከዛ በመጨረሻ the right ማር ልጄ ወገን ዘመድ የለኛ አብ የለኛ የቢዝነስና ቴክኖሎጂ ኮሌጅ በትምህርቱ ጥራት፣ በተማሪዎች አያያዝና በመምህራኖቹ ብቃት በየአመቱ በለውጥ ጎዳና ላይ የሚገኝ ኮሌጅ በደረጃ 1 እስከ 4 ከአዲስ አበባ ከተማ አስተዳደር የሙያ ብቃት ምዘናና ማረጋገጫ ማዕከል ሲኦሲ ሴንተር መሆኑን በደስታ እንገልጻለን። እንደተለመደው በርቀት የትምህርት መርሃ ግብር ከአምስተኛ እስከ አስረኛ ክፍል በሁሉም ማስተባበሪያ ቢሮዎችና ቅርንጫፍ ጽህፈት ቤቶች በመስገባ ላይ ነው። ለአስተማማኝ ዕውቀት የሚበጅ ሰሌክት የቢዝነስና ቴክኖሎጂ ኮሌጅ